بيت يالا دجا يهونم دجا كاليلا مقباتنا موتات كاقورا بيت مقنانجيت عداقات يهونال يبار بريل اللو هاقر من دازي هونو دجا نداليلو بيت سلطاني بنقدنا بحالو وطلا يتمسرت اندمهونو متن የጥንታዊ ኢትዮጵያ ስልጣኔና ገናናነትም ከዚህ ራቅ አልነበረም። ያክሱምና ቀድማ አክሱም ስልጣኔዎች ከቀይ ባህርና ህንዶቅያኖስ ማዶ ከነበሩ ህዝቦችና መንግስታት ጋር የንግድ ትስስር እንደነበረ የአርኪኦሎጂና የታሪክ መዛግብት ምስክር ናቸው። በዓለም ታሪክ ውስጥ ረጅም ይባል የስልጣኔ ረጅም ይባል የመንግስትነት ያገረ መንግስትነት ነው። እንደ ሀገር ካላቸው ሀገራት ውስጥ አንዷ ኢትዮጵያ ነች። እንግዲህ በዛ በየዘርፉ የአክሱም የተለያየ ሲቪላይዜሽን ውስጥ መውጣት መውረድ እንደተጠበቀ ሆኖ በዛ ሂደት የኢትዮጵያ ሀያልነት ሁሉ ጊዜ የሚገፋ ወደ ምስራቅ ፊቷን ያዞረች ጊዜ ወይ በሌላ መልኩ ወደ ባህር በር ፊቷ በዞረ ጊዜ ወደ ቀይ ባህር በሄደች ጊዜ ሀያልነቷ የጎላ እንደነበረ ስፔሻሊ የአክሱም ስቴት የሚባለው እስከ ህንድ ድረስ ከቻይና የቻይና ሲልክን የሚባለው የሐር ትል ንግድ ድረስ ህንድ ቅመማ ቅመም የሚነገድበት የነበረው አልፎም እንግዲህ በአጼ ካሌብ ዘመነ መንግስት የመንን የሚያስተዳድሩ ኢትዮጵያውያን እንደነበሩ ግዙፍ የነበረ የባህር ኃይል የነበራት ሀገር እንደነበረች ታሪክ ያስረዳል። ለአክሱም ስልጣኔ መውደቅ ዋነኛው ወጫዊ ምክንያትም ከነዚህ ወጥንታዊ መንግስታት ጋር የተመሰረተው የንግድ ልውውጥና መልካም ግንኙነት መቋረጥ እንደሆነ ታሪክ ያስረዳል። በተለይም የአክሱም መንግስት በቀይ ባህር ላይ ባዶ ሊሰና ሌሎች የንግድ ወደቦችና ደሴቶች ላይ የነበረውን የበላይነት ሲያበቃ ሁሉም ነገር አብራቅቷል። ኢትዮጵያ በሰሜን ምስራቁ የቀይ ባህር ግዛት ላይ የነበራት ተጽዕኖ ይላላ ሲመጣ ኦቶማን ቱርኮች፣ ግብጾች፣ እንግሊዞችና ጣሊያኖች በየተራ አካባቢውን በመቆጣጠር ለኢትዮጵያ ሰላም እድገትና የውጭ ግንኙነት ደንቃራ ሲሆኑ ኖረዋል። የ19ኛው ክፍለ ዘመን የአጼ ዮሐንስ የሳዓጢ ዘመቻ ሚስጥርም ከዚሁ ጋር የተያዘ ነበር። እንግሊዞች ከግብጽ የተረከቡትን የቀይ ባህር ዳርቻ ሲለቁ ለጥንታዊቷ ባለቤት ለኢትዮጵያ እንደሚያስረክቡ ከአጼ ዮሐንስ ጋር የገቡትን ውል ክደው ለጣሊያን በማስተላለፋቸው ነው አጼ ዮሐንስ ወደ ባህረ ነጋሽ የዘመቱት። ጥንትና አጼ አምደ ጽዮን እና አጼ ዘርዓ ያዕቆብ ናጼ ሰርጸ ድንግል ባህረ ነጋሽን ከባዕዳን እጅ ለማስለቀቅ እንደዘመቱት ሁሉ አጼ ዮሐንስም በዘመናቸው የሳዓጢ ዘመቻን አወጁ። አጼ ዮሐንስ እንዳሰቡት ሳይሆን ቀርቶ ጣሊያኖች ተስፋፉበትና ባህረ ነጋሽ የተባለው ቀይ ባህርና ዳርቻው እስከ አጼ ኃይለ ሥላሴ ዘመነ መንግሥት ድረስ በባዕዳን አስተዳደር ስር ሊቆይ ይችሏል። የኤርትራ ከኢትዮጵያ ጋር በፌዴሬሽን መዋሃድ ኢትዮጵያን ዳግም ወደ ቀይ ባህር መለሳት። የዓለም አቀፍ ሕግ አስከባሪ የበላይ የሆነ ዩናይትድ ኔሽን ኤርትራን ወደ ኢትዮጵያ ሲያዋህዳት ምን ብሎ ነበር ያነሳው? አንዱ ለማዋሃድ ከቀረቡ ምክንያቶች አንዱ ኢትዮጵያ በኢትኒክ ወይኛ በብሔርም በለው በጎሳም በለው ሁሉም ኢትዮጵያ ውስጥ ያሉ ጎሳዎች የባህር በር ሌሎች አሉ። አሁን ለምሳሌ ሶማሌዎች እኛ ጋር አሉ፣ ሶማሌ እዛ ሶማሌ አለ አይደል? የባህር በር አለው፣ የህንዱ ውቅያኖስ ያገኛል። አፋሮች አሉ፣ የኢትዮጵያ አፋሮች። የኢትዮጵያ አፋሮች አክሰስ ቱ ሲ የላቸው፣ ወይራ ወንድሞቻቸው ደግሞ የቀይ ባህር አፋሮች ደግሞ ያገኛሉ። በሌላም መልኩ የኦሮሞን ውሰድ ለምሳሌ፣ ኢትዮጵያ ውስጥ ያለው ኦሮሞ የባህር በር የለው፣ ወይራስ ኬንያ ያለው ኦሮሞ ግን ምን አለው? የባህር በር አለው። ስለዚህ አንዱ ኢትኒክ ነው ያቀረቡት። ሌላው ጂኦግራፊ ቅርበት ስላለው እንግዲህ 1500 2000 ኪሎ ሜትር የቀይ ባህር ቀጠና ዝም ብሎ አይደለም እዚህ የመጣው ማለት ነው። ሌላ ሂስቶሪካል ክሌም አላት።
ግብጾች የሚያነሱት አባይ ላይ ምንድነው የሚሉት? ሂስቶሪክ ክሌም አለን ታሪካዊ ተጠቃሚነት መብታችን ይከበር ነው አይደል የሚሉት? አንድ ሌትሯ ለማያመነጩት አንድ ሌትሯ ለማያቀርቡት ግብጻውያን ህገ መንግስታቸው ላይ የደህንነት ጉዳይ አድርገው ነው ያቀረቡት ያባይ ጉዳይ። ኢትዮጵያ ሂስቶሪክ ራይት አላት ማለት ነው በሬድ ሲል የውስጥ የመልካ ማስተዳደር ችግርና የውጭ ጠላቶች ግፊት ደግሞ የኤርትራን የነጻነት እንቅስቃሴ ያስነስቶ ኢትዮጵያን እንደገና ከባህር በር አራቃት። ዓለም ላይ ወደብ የሌላቸው ሀገሮች ድሃዎች ናቸው ወይም ደግሞ በሶስተኛው ዓለም ላይ የሚገኙ ናቸው። ይሄ ሪያሊቲ ስለሆነ ማለት ነው። የኛን ደግሞ በተለይ ለየት የሚያደርገው ስታስተያዩ ካለን ከታሪካዊ ዳራ አንጻር ካለን የህዝብ ፖፑሌሽን ካለንበት የጂኦፖለቲካል ቦታ ወደፊት ደግሞ የማደግ አሁንም ወደፊትም የማደግ እድላችን እጅግ ከፍተኛ ከመሆኑ አንጻር ፖቴንሻላችን ትልቅ ከመሆኑ አንጻር ሲታይ በዚህ ደረጃ ያለ አገርም የለም ዓለም ላይ። ይህን ያህል ፖፑሌሽን፣ ይህን ያህል አቅም፣ ይህን ያህል ስትራቴጂክ ኢምፖርታንስ ኖሮት ወደብ የሌለው ሀገር እኛ ብቻ ነን። እስከ 1983 ድረስ ኢትዮጵያ ኤርትራ ሉዓላዊ ሀገር እስክትሆን ድረስ ግዙፍ የነበረ በቀጠናው በቀይ ባህር ቀጠና ግዙፍ የነበረ የባህር በር ያላት የቀይ ባህርን ይዘን የባህር ኃይል የነበረት ሀገር ነች። ይሄ የባህር ኃይል ደግሞ የኢትዮጵያ የባህር ኃይል በወቅቱ የቀጠናውን ሰላም ከማስጠበቅ የቀይ ባህር ቀጠናን ሰላም ከማስጠበቅ ባሻገር ለኢትዮጵያ ለአንድነት ኃይሎች በሚደረገው ጦርነት ከፍተኛ ድጋፍ ይሰጥ የነበረ ነው። የቅርብና የሩቅ ደመኛ ጠላቶቿ ኢትዮጵያን ከቀይ ባህር ቀጠና እንድትርቅ አሻጥር ሰርተው ፊቷ ከምስራቅ ወደ ምዕራብ የዞረበት ነው ያለው። የስዊዝ ካናል መሰራት የግብፅን በቀጠናው በአፍሪካና በዓለም ላይ ተሰሚነቷን ነው ያሳደገው። ሰው ቀይ ባህር ቀለል ባለመልኩ ትልቅ የሆነ ንግድ ሸቀጥ የሚተላለፍበት መስመር ነው። አሁን እያየህ መሰለኝ ዩክሬንና ራሽያ ላይ የጥቁር ባህርን እንዳትጠቀም ሁለቱ ባላቸው ቅራኔ ምክንያት ያመጣውን ተጽዕኖ አይተሃል፣ ማዳበሪያ ላይ፣ ዘይት ላይ፣ ስንዴ ላይ፣ ግብርና ላይ። ስለዚህ ኢትዮጵያ ከቀይ ባህር እንድትገፋ እንድትወጣ ከጨዋማ ውሃ እንድትገፋ እንድትወጣ ያተደረገችው ለምንድን ነው ከተባለ ቀለል ባለመልኩ የኮምፒቴቲቭዋን ተወዳዳሪነቷን ለመቀነስ ወጭ በራሷ ላይ ለማብዛት በቀጠናው የሚኖራትን የማስፈጸም የመስራት ጥቅሟን የማስከበር አቅሟን የማሳጣት ነው። በአንድ ላይ የነበሩ ሀገራት ሲነጣጠሉ ለህልውና ወሳኝ የሆኑ የጋራ የነበሩ ሀብቶችን በፍትሐዊነት መከፋፈል በዓለም አቀፍ አሰራሮች የተለመደ ነው። ይሁንና በኢትዮ ኤርትራ መለያየት ጊዜ ይህ አልተደረገም። በመሆኑም ኢትዮጵያ ከመቶ ሚሊዮን በላይ ዜጎች ይዛ የባህር በር የሌላት ሀገር ሆነች። ኢትዮጵያ የባህር በር እንደሚያስፈልጋት የተለያዩ ምሁራንና የፖለቲካ ሰዎች ከህግ፣ ከታሪክ፣ ከደህንነትና ከዓለም አቀፍ ተሞክሮዎች በመነሳት በተደጋጋሚ ጥያቄ ማንሳት ጀመሩ። እስከ ቅርብ ጊዜ ድረስ ሺህ ዓመታት ወደብ የነበረን ሀገሮች ነን እና እሱን እንግዲህ ማጣት ያለውን ጉዳት አይተነዋል። መጠየቁ ኖር አለው ወይም መሻቱ እንዲኖርህ ማመቻቸቱ ምንም ማለት ኖር የለውም። ይሄ አንድን ሀገር ከማሳደግ የተለየ ሪሶርስ ከሌለ በቀር አንድን ሀገር ከማሳደግ አንጻር በጣም ሲግኒፊካንት እና መሰረታዊ የሆነ ነገር ነው። ያንን ማግኘት ደግሞ እና መጠየቅ ችግር አለው ብዬ አላስብም። እንደ መርህ፣ ዓለም አቀፋዊ መርህ የትኛውም ላንድ ሎክድ የሆነ ሀገር ለሲ አክሰስ እንዲኖረው ይፈቅዳል። እየጠየቅን ያለ ነው የሚገባንን ነው። የማይገባንን አልጠየቅንም። ለሚገባን ደግሞ ታሪካዊ እኛ ሳን ይህን ሪዞሉሽን 1950 ላይ ኢትዮጵያ በቀይ ባህር ላይ ሌጂትሜት አክሰስ ቱ ሬድሲ ነው የሚለው ህጋዊ ቀይ ባህር ላይ ህጋዊ የመጠቀም መብት ስላላት ቅቡልነት ያለው ይላል። ተፈጥሮን ያነሳል ጂኦግራፊ
سوي إثيوبيا كواهون جغرافيا لو تعلم متاتش مارا لندي إذا هو اللي تبغى نعرف جغرافيا كريزن نيانا سان إقonomي كريزن نيانا سان إقonomي إقonomي ونديادك يتباب بروت من قصات أكلا لغوبين بوس ساني كوتر هلا متوس سمانية زت أينوس كوتر عرات سلك أدمو يت أليان قزاتوش توايتو إثيوبيا تاريخها ويحق نعم مدرجس تاوينا يزر جنونيتن بتلايم بتلايم هجاوي نافتاوي يهونو إثيوبيا يبهر بر مبت كجنزابي أسقبتو يرترى حزب في اللاجوت من الدهون إن ديار رجعت يتباب بروت من قصات عند كوميشن أقوامه كوميشنو يرترى حزب بابلا تاو كإثيوبيا عارب فدريشن مكلاك الممرت عن كار رجعت أبوه على يتباب بروت من قصات أكل اللاجوباي بوساني كوتر سوست زت أنا نوس كوتر أمست بتحساس شيء زت أي متو أمسا بتاك سالو يرترى حزب في اللاجوت النادر النت كجنزابي بمسقبات بمسراك أفريكا سلامنا سيكوريتي اندي سفن بتليم بتليم يأيتيوبيا هقاوي النافت هاوي يباهر بر ما بتنديك كبر يأيتيوبيا كيرترا غارة بفدريشن اندي تكلاك الوصن نا يودب قداي بزيو تفتا يأيرترا هزب فدريشن باي مرتو نورو بباريسيو قباي النا بتبابروت منقستاتو الساني مسارت عصب ودا يأيتيوبيا بتتقال للاش نبر ليلا أقرب تا إيراق أم بتاعي لمسالي بتعم تنشي يونج سردنج وده سيكوست لعلات يا يتبع يترجعوا لهم لأنه أكابي نستابي استابيليتي من كم تبقى عن ذلك إيراق نميال تلك أقر تانش بونو كوست لعين بتاع تا يمينون تشالنج قلت سوون تمسا ساي يز زامبيا دمرك بفكوف كونغو نمائي تشالن بتعم تلك أقر سيكوستون جن انتنشنالي بمسمركو وده أتلانتي كوست تكدون دسات بين مثل ملكو ميت ستاتشونا يه من عمت على كابي استابلتي نعمت يني عن بتك عرانيو بمي مثل ملكو بعمت على بمثامت ترت يتسرع لنا يزود تيتن وده بندنا على يتدبل يك أي بحر جدا كي تبيا منجستات دكمة النات أنا كاري غاري ميازنا دكامة سمعتو لوزي عربو تال دكامة ستفون ليلا من المعلم دكامة ستون يتعرف دارون ما تبقى كرتو محلون يسجر حال سلازي لوزي عرقو تال بتنس عزاري النت سلام بسفنا جزي ياو يعلو بزمنو منو اكونامي عيو دقاتو يتشعل اكونامي دقاسينو يك ايب حركاتنا نيت اي يكالو باز ببزات كافريكا ولتن يهونة چوننا بمسراك افريكا باز عراو النت جزو في ميبال اكونامي متان قساك سو ايتوبيا يبهر بر يليلات بمهونو تزبوع لدهنة تنى اكونوميو تشجر تغالتو يجينيان ودب سينوره مالت كودبو الفو بحارو لاي اكبابيو لاي رجنال لاي يالده سيغنفكانس وندمو تسامينت بزاو لك كفيلا باندم يون بالي لاملكو زاكابي لامي درابو منكسكاسي ووش لامي درابو سممنت ووش يتلاي ارنجمنت ووش اكال تولال يهي باندم يون بالي لاملكو افكت عرقال እዚህ አካል ሳትን ስትቀር ባይተወሩ ነው ተቀራለ ሌሎች ለምሳሌ ኢትዮጵያ የባህር በር እንዳይኖራት የሚፈልጉ አሉ በቀጠናው ለምን ጥገኛ ሆነ ከነሱ ጋር እንድትኖር የሚፈልጉ ስላለ ስለዚህ የማዳከም ነው ኢትዮጵያ ከቀይ ባህር ቀጠና መግፋት የማዳከም ከቀይ ባህር የገፋው ሀገር አባይንም አይጠቀምም ማለት ነው ተመልሶ ከቀይ ባህር የገፋው ሀገር ደህነት ውስጥ ይኖራል በደህነት ውስጥ የሚኖር ህዝብ ደግሞ እርስ በራሱ ይተራመሳል ትልቁን አጀንዳ ትልቁን ጉዳይ ተቶ በሰፈر ጉዳይ በትንሽ ጉዳይ ሲባል ላምዩል ነው ማለት ነው የባህር በር ለኢኮኖሚ እድገት አስፈላጊ መሆኑ አጠያቂ አይደለም አብዛኛዎቹ የደሃደ ሀገሮች የባህር በር የላቸው መሆኑ ራሱ ምስክር ነው በተጨማሪም ቀይ ባህር ውስጥ ከፍተኛ ያሳሀብት መኖሩ የተረጋገጠ ሲሆን ከርሰ ባህሩም ከፍተኛ የማድ ክምችት እንዳለው ይገመታል ተወዳጅ የቱሪስት መብስቦችም አሉት አንድ ሀገር የባህር በር ካለው በኢኮኖሚው ላይ በትንሹ 25% ጭማሪ ያለው ማለት ነው ምን ማለት ነው ለምሳሌ የኢትዮጵያ ኢኮኖሚ በዚህ አመት 10% አድጓል ብንል 10% አድጓል ብንል የባህር በር ባለቤት ብንሆን ኖሮ በትንሹ
25% ይያለው በትንሹ ጭማሪ 3% ነው ነበር ማለት ነው። 13% ያድግ ነበር። ወደብ ሲኖርህ ወደብ ላይ የሚሰጡ ነገሮች መሰረታዊ ነገሮች ለምሳሌ መርከብ ማስገባት ማስወጣት ከሱ ከዛ ጋር ከታያዩ የሆኑ ኦፕሬሽኖችን ሰፕላይ የሚመሳሰሉት እቃ ማራገፍ መጫን ክሊሪንግ ኤንድ ፎርዋርዲንግ የፋይናንሲንግ ኢንሹራንስ የሚመሳሰሉት ስራዎች በሙሉ ከፍተኛ የሆነ እንቅስቃሴ ያለባቸው ስራዎች ናቸው። እነዚህ ያንተ ወደብ ሲኖር ያንተ ሀገር ያንተ ኢኮኖሚ ጋር የሚደመቁት ማለት ነው። ያንተ ወደብ ከሌለ ግን ይሄ ሁሉ አክቲቪቲ በሌላ ሀገር ኢኮኖሚ ላይ ነው ኢንጀክትድ የሚሆነው ማለት ነው። አንዱ ይሄ ነው። እዚሁ ጋር ታይዞ ትከፍልበታል። አንተ ያንተ ኢኮኖሚ ላይ ኢንጀክት አለመሆኑ ሳይሆን አውጥተህ ወሮን ከረንሲ ደግሞ ለነዚህ ሁሉ ሰርቪሶች ለሶስተኛ ወገን ትከፍላለህ። ይሄ ትልቅ ሎስ ነው። በተለይ እንደኛ ሀገር ላሉ ኢኮኖሚካሊ ገና በማደግ ላይ የምንገኝ ሀገሮች ይሄን ያን ያለ አማውንት ኦፍ ፎሬን ከረንሲ ካንተ ኢኮኖሚ ሲወጣ ምን ያህል ጉልህ እንደሆነ ያው የምናውቀው ነገር ነው። የኢትዮጵያ የባህር በር አክሰስ ቱ ሲ አያስፈልጋትም የሚል ሀገር እኔ ዛሬ በአደባባይ ላይ የሚናገር አፉን ሞልቶ የሚናገር ያለ ሀገር አይመስለኝም። እኔ ለምን ኢትዮጵያን ስታረቃት የቀይ ባህርን ቀጠና ፒሬቶች አሉ፣ ዛሬ ሽብር አለ በቀጠናው ላይ። ይሄ የቀይ ባህር ቀጠና ወይ ሆርን ኦፍ አፍሪካ የምትለው የግጭት ቮላታይል ማዕከል ነው፣ ቮላታይል ሴንተር ነው። የቀይ ባህር ቀጠናንም አስተማማኝ የኢኮኖሚ ምንጭ ለማድረግ አስተማማኝ የቱሪዝም ምንጭ እንዲሆን የልማት እንጂ የግጭት ምንጭ እንዳይሆን የኢትዮጵያ በቀጠናው መኖር እጅግ በጣም አስፈላጊ ነው። ፒሬቶችን ጅቡቲ ብቻቸውን ሊጠብቁት አይችሉም፣ አቅም ሊኖራቸው አይችልም። ኤርትራ ብቻውን ሊጠብቀው አይችልም። ሶማሊያ ብቻውን ሊጠብቀው አይችልም። ኢትዮጵያ የባህር በር የሌላትና ወደብ አልባ በመሆኗ ለደህንነት መጠባበቂያ ከውጭ የምታስገባቸው ወታደራዊና መሰል ምስጢራዊ ቁሳቁሶች ለሶስተኛ ወገን እይታ የተጋለጡ ናቸው። 70% የዓለም ነዳጅ ከሚተላለፍበት እጅግ ስትራቴጂክ ከሆነው ከቀይ ባህር አካባቢ ተገለናል። ዛሬ አገራችን ከመቼም ይበልጥ ልማቷና መጻኢ ዕድሏ የባህር በር ባላቸው የጎረቤት አገሮች እጅ ወድቋል። የግድቡን ማቴሪያል እኛ ወደ ኢትዮጵያ ስናስገባ አናስፈልግም በዚያ እናሳልፍም ብለው ሊይዙብን ይችላሉ ማለት ነው። ዋና በሩ የተዘጋ ቤት ውስጥ ነው እየኖርን ያለነው ማለት ነው። በአንድ ወይንም በሌላ ምክንያት ከአንድ አረብ አገር ጋር ቅራኔ ብንገባ ብቸኛ መግቢያ መውጫችን በላያችን ሊቀረቀር ነው። አማራጭ ናቸው እየተባሉ በየጊዜው በኢህአደግ እስኪሰለቸን የሚነገረን ወደቦች ከሞምባሳ በስተቀር ሁሉም የአረብ ሊግ አባል አገሮች ወደቦች ናቸው። የወደብ ኪራይ ተመኑም በየጊዜው የሚለዋወጥና በሀገር ኢኮኖሚ ላይ ከፍተኛ ጫና በመፍጠር ላይ ይገኛል። በአመት የምናወጣው $1 ቢሊዮን ነው የምናወጣው፣ እጅግ ግዙፍ። ይሄ ደግሞ ምን ይሆናል? ኢኮኖሚያችን ባደገ ቁጥር ይሄ ምንድን ነው የሚሆነው? አብሮ ወጪው አብሮ ነው እየጨመረ የሚሄደው። በአባባላችን አፍንጫ ሲመታ አይን ያለቅሳል። የኢትዮጵያ መጎዳት፣ የኢትዮጵያ በድህነት፣ የኢትዮጵያ በግስቁልና ውስጥ መኖር፣ የኢትዮጵያ በእርስ በርስ ጦርነት ውስጥ ብትዘፈቅ፣ ኢኮኖሚው ባያድግ ጉዳቱ ለጎረቤት ሀገራት ነው፣ ለአፍሪካ ነው፣ ለአውሮፓ ነው፣ አጠቃላይ ዓለም አቀፋዊ ሁኔታ ነው ያለው እና በዚህ ምስል ነው ማየት የሚጠበቅብን። ፖርት ትልቅ የሆነ የትሬዲንግ ሴንተር እየሆነ ነው ያለው። የራስ ወደ ቢኖረ ፍሪ ዞን ትገነባለ። ፍሪ ዞን የትሬድ ሴንተር ይሆናል ማለት ነው። ከዛ ጋር የሚያገናኙ ወደቡ በጣም ኢምፖርታንት ይሆንባል። ከዛ ባለፈ ትላልቅ የሆኑ የኢንዱስትሪ ኮምፕሌክሶች አሉ። ከወደብ መቅረባቸው የወደብ ፕሮክሲሚቲያቸው ትልቅ አድቫንቴጅ የሚሰጣቸው እነዛን አይነት የኢንዱስትሪያል ኮምፕሌክሶች ለመገንባት ኢኮኖሚውንም ለማሳደግ ትልቅ አስተዋጽኦ ይኖራል። ይሄ ከሌለ ግን ይህን ሁሉ ማግኘት የምችለው ልታጣለ ማለት ነው። ዛሬ ላይ የባህር በር ጉዳይ ከመቶ ሚሊዮን በላይ ለሆነው የኢትዮጵያ ሕዝብ የደህንነትና የመልማት ጥያቄ ነው። ከዚህ አንጻርም ሀገሪቱን ዳግም የባህር በር ባለቤት ማድረግ የዚህ ትውልድ አደራ ሆኖ ወጥቷል። የባህር በር ሲባል የህልውና ጉዳይ ነው የምንለው አንዳንድ ሰዎች ይላሉ። ወደብ ሸቀጥ ነው፣ ከየትም ቦታ አምጥተህ ትገዛዋለህ የሚባል ነገር አለ። የመግዛት ጉዳይ አይደለም። መኖርም አትችልም ከቀይ ባህር ቀጠና ተለይተህ። ልደግ ብትል እንኳ
كبار بر يراك أجر هنا بعدك كتر ندقنا فتنا نومي ما تقبل ينبرن يعلى عقباب يات أن هنو يتأيقنا لنا سنتأيقم دمو بزو أمراج وشالو يا بمن ما كويتي هنا لميلو راسوني شالا بس من النت بأبرو بمسلات ويم دمو فري بونا تدكام أونرشيب مكان بايوغا ودبون بنس أنتي متكم مبتوني ستحل بجنا وي مريت بمدلوا وطنا وي وينس بغارا بمعلوماتنا وي الليميت دي هون اكسس نورو بغارا لمثاله يونه يبحر بر علمتا بغارا لمتقمنا وي ميبالو اماراچوچو زرزر وسط الله دبز ميكيدبت جيبوتي لاي اندمتاقوت تشاينا انفستر غالچ بربرا لاي يو اي انفستر غالچ موقاديشو لاي هون تركي انفست يارغچ تركي كمتا يوي كمتا منان كمتا من علبت ني تتقاميوچو سنبس بنارق بغارا لمنور اي سغات علبت اوكي سغات كونه غرد بافريكا اندنياو دامنو يالقن يال ني اسبلا انفست نارق ويم زيلا انفست نارق ويم ادريس انفست نارق بوتا مرچا بزو شغل يلبن ان انت دمو كغرد 30% 20% شير وسدو እኛ ስጡን ብቻ አላልንም ከኛ ሙሰዱ ግን ያስፈልገናል አይ ገርድ አንፈልግም ካላችሁ የኢትዮጵያ አየር መንገድ በአፍሪካ አንደኛ ነው በጣም ትልቅ አየር መንገድ 20-30% ሙሰዱ ለኛም ደሞ ፖርት ስጡ አየር መንገድ ያስፈልገንም ካላችሁ ኢትዮ ቴሌኮም በአፍሪካው ትልቁ ኢምባል ቴሌኮም ነው 70 ሚሊዮን ሰብስክራይበር አለ ሼር ውሰዱ ያው ዓለም እየገዛል መጥቶ እኛ ደሞ እናደርግ እንደዚህ ከሆነ ግን አይሆንም በህዳሴ ጉዳይ በተከዜ ጉዳይ የተወያየን በቀይ ባህር ጉዳይ አንነጋገርም ካላችሁ አይሆንም ዓለም አቀፍ ተመክሮችን መሰረት ባደረገ መልኩ ሀገሪቱን የባህር በር ባለቤት ለማድረግ መነሳት ያስፈልጋል ሀገር ያለ ባህር በር ቤት ያለ ደጅ ማለት ነውና